ሰላም ሰላም፣ ውድና ተከበራችሁ የአበባ ሚዲያ ዩቱብ ቻናል ተከታታዮች ሰላማችሁን በያላችሁበት እየተመኘንላችሁ፣ ዛሬ በጤና ክፍለ መረጃችን ሙዝ ለሰውነታችን ወይም ለጤናችን የሚሰጠው 10 የሚገራረሙ ጥቅሞችን የምንመለከት ይሆናል። ስለዚህ ይህንን መረጃ የሰማችሁ አሊያም ላልሰሙት አሰሙት፣ ይህንን መረጃ የሰማ ሰው ሁሉ ከዚህ በፊት ለሙዝ የነበረው ፍላጎት እንደሚጨምር ተስፋ እያደረግን አሁን ቀጥታ ወደ ትምህርቱ እንሄዳለን። ከዛ በፊት ግን ቻናላችንን ሰብስክራይብ ማድረገውን አይዘንጉ። ከዚህ ቻናል ብዙ ጥቅም ብዙ መረጃ ያገኙበታል ብለን ተስፋ እናደርጋለን። ብዙ ነገሮች ይዳሰሱበታል፣ ስለ ፍቅር፣ ስለ ጤና፣ ስለ ስፖርት፣ ስለተለያዩ አፖች፣ እንዲሁም ስለተለያዩ ቴክኖሎጂ ቻለም በወቅታዊ ጉዳዮች የሚሸራሸሩ ሀሳቦችን በዚህ ቻናል የምናቀርብ ይሆናል። ስለዚህ ቻናላችንን ሰብስክራይብ ማድረጉን አይዘንጉ። እንዲሁም ፕሮግራማችን ከወደዱት ላይክ ማድረጉን፣ ሀሳብ አስተያየት ካሉ አሊያም ጥያቄ ካሉ ከታች መስር ጻፉልን፣ አሊያም ይሄ ነገር ይቅረብልን ብላችሁ አንድ ሀሳብ ያላችሁ ካላችሁ ሀሳባችሁን ከታች ኮመንት ተጻፉልና አቅማችን በፈቀደ መልኩ ይህንን መልስ ይዘን ለመምጣት እንጥራለን ማለት ነው። ስለዚህ አሁን ቀጥታ ወደ መረጃው እናልፋለን። አብራችሁን ቆዩ። ጥናቶች እንደሚያመለክቱት 2 ሙዝ መመገብ ለ90 ደቂቃ ከባድ የጉልበት ስራ የሚጠይቀውን ኃይል ያሟላል። የዓለማችን ውጤታማ አትሌቶች ቀዳሚ ምርጫ የሆነው ሙዝ በሽታ በመከላከል አቅሙ በዕለት ተዕለት የምግብ ዝርዝራቸው ውስጥ ሊጠፋ አይገባም ይላሉ። ምን ይሄ ብቻ? ሙዝ ትራይፕቶፋን የሚባለው ንጥረ ነገር በውስጡ ይዞ በመገኘቱ ከድብርትና ከጭንቀት በመገላገል ዘና እንድንል ከማገዙም በላይ ቫይታሚን ቢ6 የያዘና ባለው ከፍተኛ የአይረን መጠን በደም ውስጥ ያለውን ሄሞግሎቢን አመራርነት በማተካከል ባለው ከፍተኛ የፖታሲየም መጠንና ዝቅተኛ የጨው መጠን የደም ግፊትን በማስተካከል ፍቱን መድኃኒት ነው። ከማር ጋር ተደባልቆ የሚሰራ የሙዝ ሚልስ ሼክ ለሃንጎቨር ፍቱን መድኃኒት ሲሆን የሰውነት ሙቀት መቆጣጠር ለበርካታ ችግሮችና የጤና መታወኮችን ተፈጥሯዊ መድኃኒት ነው። ሙዝ ከፓሞ ወይም ከአፕል ፍሬ ጋር ሲነጻጸር የፕሮቲን መጠኑ በ4 እጥፍ፣ የካርቦሃይድሬት መጠኑ ደግሞ በ2 እጥፍ፣ የፎስፈረስ መጠኑ በ3 እጥፍ፣ የቫይታሚን ኤ እና የብረት መጠኑ እንዲሁም በ5 እጥፍ ብልጫ አለው። ሙዝ ጠቀሜታው ለምግብነት የሚውለው ምግብ ይዘቱ ብቻ የሚበቃ አይደለም። ይልቁኑ ለጣጩ ጥርስን ለማጽዳት፣ ለቆዳ ውብና የውበት ትንኝ ለመከላከል አገልግሎት ላይ ይውላል። በተጨማሪ የሙዝ ልጣጭ ጫማን ለማጽዳት አገልግሎት ይውላል። በዓለማችን በአሁኑ ወቅት በዓመት ከ1.5 ቢሊየን ኪሎ በላይ ሙዝ የሚበላ ሲሆን ይህም ማለት በየሰከንዱ ከ300 በላይ ሙዝ ጥቅም ላይ ይውላል ማለት ነው። ወንዶች ይህንን ካል አሁን ደግሞ 10 ሙዝ ለሰውነታችን የሚሰጠው ነገር ነጥቦችን የምንመለከት ይሆናል። አንደኛ፣ ለምግብ መሸራሸር ይጠቅማል። ይህ የሚሆነው ሙዝ በውስጡ የቃጨ ባህሪ ፋይበርነት ስላለው ነው። ሁለተኛ፣ የኃይል ምንጭ ነው። ሙዝ በውስጡ ቫይታሚን ኤ፣ ሚኔራልና ካርቦሃይድሬት በመያዝ ኃይል ለማግኘት ይጠቅማል። ሶስተኛ፣ የጨጓራ ህመምን ያስታግሳል። ጨጓራ ጠንካራ ግድግዳ እንዲኖረው በማገዙም ህመሙም ይቀንሳል። እነዚህም ጨጓራ ውስጥ ያለውን አሲድነት ለመቀነስ ህመሙን ያስታግሳል። አራተኛ፣ የልብን ጤንነት ይጠብቃል። ሙዝ በፖታሲየም የበለጸገ ስለሆነ ይህም ለልብ ጤንነት አስፈላጊ ነው። አምስተኛ፣ ክብደት ለመቀነስ ይረዳል። ሙዝ በውስጡ አነስተኛ ቅባት እንዲሁም ብዙ ቃጫ ፋይበር ስለያዘ ክብደትን ለመቀነስ ይረዳል። ስድስተኛ፣ አኔሚያን ለማከም ይረዳል። ሙዝ በውስጡ በዛ ያለ የብረት ማዕድን ስላለው ይህም የቀይ ደም ሴልን ማነስ ይከላከላል። ሰባተኛ፣ ነፍሰ ጡሮች ከህመም ይታደጋል። ነፍሰ ጡር ሴቶች የሚያጠቃ የጠዋት ህመምን ባለው ለማከም ይረዳል። ስምንተኛ፣ የአይን ጤናን ያሻሽላል። ሙዝ ቫይታሚን ኤ ስለያዘ የአይን በሽታን ይከላከላል።
ሰጠነኛ የወባ ትንኝ የተነደፈ ይፈውሳል። የወባ ትንኝ የተነደፈ ቦታ በሙዝ ልጣጭ አሸታ ሸት በማድረግ ከህመሙ ይፈወሳሉ። አስረኛ ድብርትን ይቀንሳል። ይህ አስረኛውና የመጨረሻው ድብርትን ይቀንሳል። ሙዝ ሰውነት እንድፍታታና ዘና እንዲል የሚያስችል ንጥረ ነገር አለው። ስለዚህ ውዶቼ ይህን መረጃ በዚህ መልኩ ይዘንላችሁ መጥተናል። ዛሬ በጤና መረጃችን ይህንን ስለ ሙዝ ጠቀሜታ በጣም ጋር 10 ነጥቦችን ይዘንላችሁ መጥተናል። ለዚህ እንደተከታተላችሁ ተስፋ ያደረግ ይህን መረጃ ለወዳጅ ዘመዶ ሼር ማድረጎና አይዘንጉ። ይህ መረጃ በጣም ጠቃሚ ነው። ስለዚህ ደግሞ ቻናላችንን ሰብስክራይብ ማድረጋችሁን አትዘንጉ። ከዚህ በፊት ለሙዝ የነበረን ፍላጎት በዚህ እጥፍ እንደሚጨምር ተስፋ ያደረግ ከአሁን በኋላ ብዙ መረጃዎችን ይዘንላችሁ ስለምንመጣ ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ባይ፣ ሰላማችሁ ሁኑልን።